ሰላም ሰላም እንዴት ናችሁ ውድ የሂላል ቲዩብ ተከታታዮች ዛሬ ማሳያችሁ ቆንጆ የአሳ ጥብስ አሰራር ነው እንዴት እንደሰራው ታሳያችኋለሁ ወደ ቪዲዮ እንሄዳለን ተከታተሉኝ በዋናነት የሚያስፈልገኝ በደንብ ታጥቦ የተዘጋጀ አሳ አለኝ በሎሚና በጨው አጥቤን ያዘጋጀሁት ነጭ ሽንኩርት ያስፈልገኛል በደንብ ደቆ የተከተፈ ዝንጅብልም በደንብ ደቆ የተከተፈ ያስፈልገኛል አዝመሪኖ ወይም የጥብስ ቅጠል እዚህ ጋር የተለያዩ ቅመሞች አሉ እርድ አለኝ ቆንጆ በርበሬ እና ጨው እና የዳቦ ዱቄት ያስፈልገኛል ማለት ነው ፉርኖ ዱቄት በመጀመሪያ የዳቦ ዱቄቱን እንቀመመዋለን እርድ አደርግበታለሁ እርድ ለጣም ሳይሆን ለከለር ነው የምፈልገው በኋላ አሳውን ስጠብሰው ጎልደን ብራውን እንዲሆንልኝ ልክ እንደዚህ አቀላቅለዋለሁ ትንሽ እርድ ስላነሰው እርድ ጨምርበታለሁኝ በመቀጠል አዝመሪኖ ወይም የጥብስ ቅጠል አደርግበታለሁኝ ከዛ ጨው ቆንጆ በርበሬ ሁሉንም ቅመሞች ካደረግን በኋላ በደንብ እናቀላቅለዋለን ልክ እንደዚህ እንደምታዩት አሳው ላይ በመጀመሪያ ጨው አደርግበታለሁኝ ጨው ካደረኩኝ በኋላ ነጭ ሽንኩርት አደርጋለሁ በደንብ የነጭ ሽንኩርቱና የዝንጅብሉ ቴስት አሳ ውስጥ እንዲገባ ስለምፈልግ በደንብ ቀባዋለሁ ማለት ነው ልክ እንደዚህ በደንብ ቀብቼ ከጨረስኩኝ በኋላ ዱቄት ላይ እንደዚህ አንከባልለዋለሁ ማለት ነው ከዛ እንቁላል ውስጥ እንደዚህ ነክረዋለሁኝ እንቁላል ውስጥ ከነከርኩኝ በኋላ ልክ እንደዚህ እንደምታዩት የዳቦ ዱቄቱ ላይ በደንብ አንከባልለዋለሁ አሳይን አዘጋጅቼ ጨርሻለሁ ዘይት ጥጄ ግሎልኛል አሁን ወደ መጥበሱ እንሄዳለን አሳውን ውስጥ ከመጨመራችን በፊት ዘይቱ በደንብ መጋሉን ቼክ ማድረግ አለብን ዘይቱ ካልጋለ ዘይቱን ስለሚጠጣብን በደንብ መጋል አለበት
የተለያዩ የምግብ ቪዲዮዎችን ለመከታተል ሂላል ቲዩብን ላይክ፣ ሰብስክራይብ፣ ሼር አድርጉ። በሌላ ቪዲዮ እንገናኛለን። ቻው